መንግስት የተለያዩ ወንጀሎችን የፈጸሙ ተጠርጣሪዎችን ይዣለሁ ቢልም መንግስት ግን ያነጣጠረው ከፋኖ ላይ ነው ይባላል፣ እንዴት ያዩታል ተብለው የተጠየቁት አቶ ግዛቸው ፋኖን በተለየ ሁኔታ አናሳድድም፣ በወንጀል ሲጠረጠር ደግሞ ማንም ቢሆን ይጠየቃል ብለዋል። ፋኖን የማሰር ፍላጎትም ኢንትረስትም የለውም መንግስት። ፋኖነት ጀግንነት፣ ፋኖነት ህግና ስርዓትን ማክበር። በዚህ ደረጃ ያሉ የታጠቁ ኃይሎች ያልታጠቁ ኃይሎች አሉ፣ ጀግኖች፣ እነዚህን አነካ። ነገር ግን በፋኖ ስም የሚነግዱ ሰዎች ብዙ ናቸው። ዋና ዋናዎቹን ችግር አለባቸው ተብሎ የተጠረጠሩ ሰዎችን ይዘናል። በአብዛኛው የተያዙት የመንግስት አካላት ናቸው፣ የመንግስት የጸጥታ አካላት ናቸው። አይደለም ፋኖ፣ ጳጳስ ስህተት ከሰራ ይጠየቃል። ፕሬዚዳንቱ ስህተት ከሰራ ይጠየቃል። ካህኑ ሸሁ ስህተት ከሰራ ይጠየቃል። ከህግ በታች ናቸው። ይህ መደበኛ አደረጃጀት ስድብ ማለት አይደለም ያሉት አቶ ግዛቸው ይህን አደረጃጀት መልክ ማስያዝ ስራ የሚሰራ ይሆናል ሲሉ በመግለጫቸው አመልክተዋል። ይህ መደበኛ አደረጃጀት ሆኖ የታጠቀ መንግስት የማይመራው ከሆነ በጣም አስቸጋሪ ስለሆነ ይህ መልክ መያዝ መቻል አለበት። ህልውና ዘመቻ ወቅት በጣም ሰፋፊ እንቅስቃሴ ውስጥ የነበሩ ወንድሞቻችን እህቶቻችን መሳሪያቸው እንዲመዘገብ ለማድረግ ረጅም ርቀት ሄደዋል መንግስት ዘንድ። ከዚህ በኋላ እነዚህ አካላትን በተቻለ መጠን በአንድ በኩል ምሳሌ ፋኖ በሰላም ጊዜ ስራ የሚሰራ ነው ፋኖ ማለት፣ ችግር በመጣ ጊዜ ደግሞ ከመንግስት ጋር የሚሰራ ኃይል ነው። ወደ ስራ የሚገቡትን አካላት አደራጅቶ ወደ ስራ የማስገባት ስራ፣ ወደ እርሻ የማስገባት ስራ የትኩረት ነጥብ አድርገን እንሰራለን። በሌላ በኩል በሚኒሻ የሚገባውን መስፈርቱን እና ስነ ምግባሩን እንዲያሟላ አድርገው ስልጠናም ሰጥቶ በዚህ ስር ማሰማራት፣ ልዩ ኃይልን መስፈርት የሚያሟላ ከሆነ በልዩ ኃይል የሚገባበትን መንገድ የማመቻቸት መንግስታዊ ይዘት የማስያዝ ስራውና መንግስት በሚመራው ደረጃ እንዲደራጅ አድርጎ የመደጋገፍ ስራው የሚቀጥል እንደሆነ መታየት መቻል አለበት ማለት ነው። በክልሉ የጸጥታ ስራ ላይ ሰፊ ልምድ ያላቸውና በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪያቸውን በግጭትና ኮሚኒኬሽን ላይ እየሰሩ ያሉት አቶ አየላ ነውጤ መንግስት እያደረገ ያለውን የህግ ማስከበር ስራ በአዎንታዊ መንገድ እንደሚመለከቱት ገልጸዋል። የክልሉ መንግስት የክልሉ ሰላም ደህንነት ማረጋገጥ አለበት። ውስጣዊ የጸጥታ ስጋቶች አሉ። በየአካባቢ የሚታዩ ውስጣዊ የጸጥታ ችግሮች አሉ። የክልሉን ህዝብ አንድነት የሚከፋፍሉ ምልክቶች ይታያሉ፣ በተለይ በማህበራዊ ሚዲያ ላይ። በተግባር ደግሞ መሬት ላይ በተለያዩ ቡድኖች ሽፋን አድርገው የሚፈጸሙ ህገወጥ ድርጊቶች አሉ። እነዚህን ህገወጥ ድርጊቶች የማረም ኃላፊነት የመንግስት ነው። ዜጎች በሰላም ወጥቶ መግባት አለባቸው። በአንድ ክልል ሁለት የታጠቀ ኃይል መኖር እንደሌለበት ያነሱት አቶ አየለ በተለያየ አደረጃጀት የነበሩና በመንግስት ስር ለመታቀፍ ፍላጎት ያላቸው አካላት በመንግስት ስር መሆን አለባቸውም ብለዋል። ፋኖ ማለት በሰላም ጊዜ በግብርናም ሊሆን ይችላል፣ በንግድም ሊሆን ይችላል፣ የመንግስት ሰራተኛ ሊሆን ይችላል፣ ምሁሩም ሊሆን ይችላል፣ በግሉ ዘርፍ እየሰራ ህይወት የሚመራ በችግር ጊዜ ደግሞ ሀገር አደጋ ላይ ስትወርቅ ደግሞ ዜዶ ዘምቶ ሀገሩን አረጋግቶ የሚመለስ ኃይል ነው። ስለዚህ በአብዛኛው ወደ መደበኛ ህይወቱ የሚመለስ ነው ብዬ ነው የምረዳው። በአብዛኛው ቢኮዝ ይህን መተዳደሪያው ስለማይሆን፣ አንዳንዶቹ ግን የጸጥታ መዋቅር ወይም ደግሞ በጸጥታ ኃይል ውስጥ የመሰማራት የመስራት መደበኛ ኃይል ሆኖ የመቀጠል ፍላጎት ያላቸው ይኖራሉ። እንደነዚህ አይነቶቹን በመከላከያ ውስጥ፣ በልዩ ኃይል ውስጥ፣ በአካባቢ ሚሊሻ፣ መደበኛ ፖሊስ እያደረጉ ማስተማራ። እዛ ባለፈ ግን በአንድ ሀገር ውስጥ ሁለት የተለያየ ታጠቀ የተደራጀ የራሱ መሪ ያለው አካል ግን ሊኖር አይችልም። በቁጥጥር ስር የዋሉ ተጠርጣሪዎች በወቅቱ ለምን ፍርድ ቤት አልቀረቡም ተብሎ የተጠየቁት የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ ግዛቸው ብዙዎቹ እየቀረቡ መሆናቸውን ጠቁመው በሚቻለው ፍጥነት ይሰራል ነው ያሉት። ለህግ በማቅረብ ሂደት ውስጥ ችግሮች ሊኖሩ ይችላሉ። ከመደበኛው በተለየ ሁኔታ እየተሰራ ያለ የህግ ማስከበር ሂደት ነው። ይህንን ቶለሬት ማድረግ ግድ ነው። በፍጥነት በህጉ መሰረት ሰው ወደ ፍርድ ቤት እንዲቀርብ ለማድረግ አለ የሌለ አቅሙን ሁሉ የህግ አካላት የፍትህ አካላት ይህንን ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው። የአማራ ክልል ሰላምና ጸጥታ ቢሮ በቅርቡ በሰጠው መግለጫ ከ4500 በላይ ተጠርጣሪዎችን መያዙንና ከዚህ ውስጥ 1780 ያህሉ በመንግስት የጸጥታ መዋቅር ውስጥ ያሉ ናቸው ማለቱ ይታወሳል። አለምነው መኮንን ለዶቼ ቬሌ ራዲዮ ባህር። መንግስት የዜጎችን ደህንነት ማስጠበቅ ቀርቶ በየጊዜው ለሚደርስበት ተጋላጭነት ተሳትፎ አለው ሲል ሞግሷል። የፓርቲው ሊቀመንበር አቶ ሙሳ አደም ለዲደብሊው በሰጡት ተጨማሪ ማብራሪያ በፌዴራል መንግስትና በህወሓት ኃይሎች መካከል ዳግም እየታየ ያለው መፋጠጥ ለአፋር ህዝብ ተጨማሪ ስጋት ፈጥሯል። ዜጎች አሁንም በየቦታው በየአካባቢው በየሰፈሩ እየተገደሉ እንደሆነ በሀገር ደረጃ ደግሞ እንግዲህ የጦርነት ጉሰማው እንደምትሰማው በየቦታው በአዲስ መልክ እየተደራጀ ያለ በሚመስል መልኩ እየተሰማ ነው ያለው እና ይሄም ሊስተካከል የሚገባ ነገር እንደሆነ ነው። በተለይ ወጣቶችን በቃ በገፍ የማሰርም ነገር በጣም ተጀምሯል። እነዚህ ነገሮች በተለይ መንግስት ትኩረት ሰጥቶ እንዲሰራባቸውም
ጭምር ነው የታሰበው ማለት ነው። በአፋር የኑሮ ውድነት ተንሰራፍቷል ያለው ፓርቲው ከፍተኛ የተባለው ሙስናና ብልሹ አሰራር አባባሽ ሆነው ተጠቅሰዋል። የጎበዝ አለቆች ተብለው የተጠቀሱ ኃይላትም የህዝቡን ኑሮ ለምሬት መዳረጋቸውን መግለጫው ጠቅሷል። በጦርነቱ ምክንያት የተፈናቀሉ ዜጎች ምንም የተዘጋጀ ድጋፍ በሌለበት ሁኔታ ወደ ቀደመ ቀያቸው እንዲመለሱ ከሰሞኑ መታሰቡን ፓርቲው እንዳሳሰበውም አቶ ሙሳ ተናግረዋል። እጅግ በርካታ ወጣቶች በእስር ላይ ይገኛሉ፣ ምቹ ባልሆነ እስር ቤት ውስጥም ታጉረው ይገኛሉ ሲል ከፍተኛ የሰብአዊ መብት ጥሰት እየደረሰበት መሆኑንም ፓርቲው ባወጣው መግለጫ ጠቅሷል። ግማሽ ሚሊዮን የሚጠጋ ህዝብ ነው ከዛ የተፈናቀለው እና በየካምፑ በየማጎሪያ ጣቢያው ውስጥ አሉ። እዛ ውስጥ የምግብ፣ የመጠጥ፣ የጤና ከፍተኛ ችግር አለ። የመጠለያም ጭምር ከፍተኛ የሆነ ችግር አለ። ይህን እንግዲህ እንዴት ነው መፍታት የሚቻለው የምለውንም ጭምር ነው እያነሳ ነው። እነዚህ ሰዎች መኖር አለባቸው። አካባቢው በጣም ሀርሽ ነው። ኢንቫይሮመንቱ ለመኖር በጣም ከባድ ነው። በተለይ እነሱ የሰፈሩባቸው አሁን አፍዴራ 60 ምናምን የሚባሉ ቦታዎች ቴምፕሬቸሩ ከ48-50 የሚደርስባቸው ቦታዎች ናቸው እና ወይ መጠለያ ከሌለህ፣ ወይ ውሃ ከሌለህ፣ ወይ ሰርቫይቭ ማድረጊያ ከሌለህ በጣም ከባድ ነው ለመኖር እና ለመትረፍ ማለት ነው። እና ይሄ ደግሞ ለነዚህ ህዝብ መድረስ ያለባቸው አካላቶች እየደረሱም አይደለም። የአፋር ህዝብ ፓርቲ የተቋቋመው ብሔራዊ የምክክር ኮሚሽን ፍትሐዊ፣ ሀቀኛ፣ ተአማኒ፣ ግልጽና ሁሉን አቀፍ መሆን ስለማይችል አልሳተፍበትም በሚል ከዚህ በፊት ከሂደቱ መውጣቱንም ተናግሮ ነበር። አሁንም ይህንኑን አቋሙን ገልጿል። በጣም ዝቅተኛ ስታንዳርዶችን እንኳን ያሟላ ኮሚሽን አይደለም ብሎ ነው ፓርቲው የገመገመው። ይሄ ማለት እንግዲህ አሳታፊ አይደለም ሲባል እንግዲህ ናሽናል ዳያሎግ በጣም ትልቅ ነገር ነው። በሰጥቶ መቀበል ላይ የሚመሰረት ነው። ከጥላቻ ነገሮችን የሚያጠራ ነው። ምንም የጠላትነት መንፈስ ቢኖረን እንኳን ውጠን ለወደፊት ለተሻለች ሀገር የሚደረግ ሂደት እስከሆነ ድረስ የምንወደውንም የማንወደውንም ሰው ወደ መድረክ የሚያመጣ ሂደት ነው። ስለዚህ በዚህ ዙሪያ በተለይ ደግሞ እኛ እንደ አፋር የእኛን ህዝብ እየገደለ ያለው የዚህ የቲፒኤልኤፍ ጦርነትን ያወጁ መንግስታዊም መንግስታዊ ያልሆኑ አካላቶች ወደ መድረክ ማምጣት መቻል አለበት። ይሄኛው ኮሚሽን ደግሞ ያንን ማድረግ አይችልም። ያንን ካላደረገ ደግሞ ዝም ብሎ ተሰብስበን የሰፈር ወሬ አውርተን መለያየት ካልሆነ በስተቀረ ፈንዳሜንታል የሆነ የሰላምና መረጋጋት ስራን መስራት አይችልም። ስለዚህ አሳታፊነቱ በዚህ ነው የሚጎለው። የኢንዲፔንደንሱም በተመለከተ የኮሚሽን በጣም ገለልተኛ ኮሚሽን መሆን አለበት። በፓርቲው የተነሱ ጥያቄዎችን በተመለከተ ከፌዴራልም ሆነ ከአፋር ክልል መንግስት እንዲሁም ከኢትዮጵያ ሰብአዊ መብቶች ኮሚሽን ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። መንግስት የተለያዩ ወንጀሎችን የፈጸሙ ተጠርጣሪዎችን ይዣለሁ ቢልም መንግስት ግን ያነጣጠረው ከፋኖ ላይ ነው ይባላል፣ እንዴት ያዩታል ተብለው የተጠየቁት አቶ ግዛቸው ፋኖን በተለየ ሁኔታ አናሳድድም፣ በወንጀል ሲጠረጠር ደግሞ ማንም ቢሆን ይጠየቃል ብለዋል። ፋኖን የማሰር ፍላጎትም ኢንትረስትም የለውም መንግስት። ፋኖነት ጀግንነት፣ ፋኖነት ህግና ስርዓትን ማክበር። በዚህ ደረጃ ያሉ የታጠቁ ኃይሎች ያልታጠቁ ኃይሎች አሉ፣ ጀግኖች፣ እነዚህን አነካ። ነገር ግን በፋኖ ስም የሚነግዱ ሰዎች ብዙ ናቸው። ዋና ዋናዎቹን ችግር አለባቸው ተብሎ የተጠረጠሩ ሰዎችን ይዘናል። በአብዛኛው የተያዙት የመንግስት አካላት ናቸው፣ የመንግስት የጸጥታ አካላት ናቸው። አይደለም ፋኖ፣ ጳጳስ ስህተት ከሰራ ይጠየቃል። ፕሬዚዳንቱ ስህተት ከሰራ ይጠየቃል። ካህኑ ሸሁ ስህተት ከሰራ ይጠየቃል። ከህግ በታች ናቸው። ይህ መደበኛ አደረጃጀት ስድብ ማለት አይደለም ያሉት አቶ ግዛቸው ይህን አደረጃጀት መልክ ማስያዝ ስራ የሚሰራ ይሆናል ሲሉ በመግለጫቸው አመልክተዋል። ይህ መደበኛ አደረጃጀት ሆኖ የታጠቀ መንግስት የማይመራው ከሆነ በጣም አስቸጋሪ ስለሆነ ይህ መልክ መያዝ መቻል አለበት። ህልውና ዘመቻ ወቅት በጣም ሰፋፊ እንቅስቃሴ ውስጥ የነበሩ ወንድሞቻችን እህቶቻችን መሳሪያቸው እንዲመዘገብ ለማድረግ ረጅም ርቀት ሄደዋል መንግስት ዘንድ። ከዚህ በኋላ እነዚህ አካላትን በተቻለ መጠን በአንድ በኩል ምሳሌ ፋኖ በሰላም ጊዜ ስራ የሚሰራ ነው ፋኖ ማለት፣ ችግር በመጣ ጊዜ ደግሞ ከመንግስት ጋር የሚሰራ ኃይል ነው። ወደ ስራ የሚገቡትን አካላት አደራጅቶ ወደ ስራ የማስገባት ስራ፣ ወደ እርሻ የማስገባት ስራ የትኩረት ነጥብ አድርገን እንሰራለን። በሌላ በኩል በሚኒሻ የሚገባውን መስፈርቱን እና ስነ ምግባሩን እንዲያሟላ አድርገው ስልጠናም ሰጥቶ በዚህ ስር ማሰማራት፣ ልዩ ኃይልን መስፈርት የሚያሟላ ከሆነ በልዩ ኃይል የሚገባበትን መንገድ የማመቻቸት መንግስታዊ ይዘት የማስያዝ ስራውና መንግስት በሚመራው ደረጃ እንዲደራጅ አድርጎ የመደጋገፍ ስራው የሚቀጥል እንደሆነ
መታየት መቻል አለበት ማለት ነው። በክልሉ የጸጥታ ስራ ላይ ሰፊ ልምድ ያላቸውና በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪያቸውን በግጭትና ኮሚኒኬሽን ላይ እየሰሩ ያሉት አቶ አየላ ነውጤ መንግስት እያደረገ ያለውን የህግ ማስከበር ስራ በአዎንታዊ መንገድ እንደሚመለከቱት ገልጸዋል። ለመደነት ማረጋገጥ አለበት። ውስጣዊ ጸጥታ ችግሮች አሉ። በየአካባቢ የሚታዩ ውስጣዊ ጸጥታ ችግሮች አሉ። የክልሉን ህዝብ አንድነት የሚከፋፍሩ ምልክቶች ይታያሉ፣ በተለይ በማህበራዊ ሚዲያ ላይ። በተግባር ደግሞ መሬት ላይ በተለያዩ ቡድኖች ሽፋን አድርገው የሚፈጸሙ ህገወጥ ድርጊቶች አሉ። እነዚህን ህገወጥ ድርጊቶች የማረም ኃላፊነት የመንግስት ነው። ዜጎች በሰላም ወጥቶ መግባት አለባቸው። በአንድ ክልል ሁለት የታጠቀ ኃይል መኖር እንደሌለበት ያነሱት አቶ አየለ በተለያየ አደረጃጀት የነበሩና በመንግስት ስር ለመታቀፍ ፍላጎት ያላቸው አካላት በመንግስት ስር መሆን አለባቸውም ብለዋል። ፋኖ ማለት በሰላም ጊዜ በግብርናም ሊሆን ይችላል፣ በንግድም ሊሆን ይችላል፣ የመንግስት ሰራተኛ ሊሆን ይችላል፣ ምሁሩም ሊሆን ይችላል፣ በግሉ ዘርፍ እየሰራ ህይወት የሚመራ በችግር ጊዜ ደግሞ ሀገር አደጋ ላይ ስትወርቅ ደግሞ ሄዶ ዘምቶ ሀገሩን አረጋግቶ የሚመለስ ኃይል ነው። ስለዚህ በአብዛኛው ወደ መደበኛ ህይወቱ የሚመለስ ነው ብዬ ነው የምረዳው። በአብዛኛው ቢኮዝ ይህን መተዳደሪያው ስለማይሆን፣ አንዳንዶቹ ግን የጸጥታ መዋቅር ወይም ደግሞ በጸጥታ ኃይል ውስጥ የመሰማራት የመስራት መደበኛ ኃይል ሆኖ የመቀጠል ፍላጎት ያላቸው ይኖራሉ። እንደነዚህ አይነቶቹን በመከላከያ ውስጥ፣ በልዩ ኃይል ውስጥ፣ በአካባቢ ሚሊሻ፣ መደበኛ ፖሊስ እያደረጉ ማስተማራ። እዛ ባለፈ ግን በአንድ ሀገር ውስጥ ሁለት የተለያየ ታጠቀ የተደራጀ የራሱ መሪ ያለው አካል ግን ሊኖር አይችልም። በቁጥጥር ስር የዋሉ ተጠርጣሪዎች በወቅቱ ለምን ፍርድ ቤት አልቀረቡም ተብለው የተጠየቁት የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ ግዛቸው ብዙዎቹ እየቀረቡ መሆናቸውን ጠቁመው በሚቻለው ፍጥነት ይሰራል ነው ያሉት። ለህግ በማቅረብ ሂደት ውስጥ ችግሮች ሊኖሩ ይችላሉ። ከመደበኛው በተለየ ሁኔታ እየተሰራ ያለ የህግ ማስከበር ሂደት ነው። ይህንን ቶለሬት ማድረግ ግድ ነው። በፍጥነት በህጉ መሰረት ሰው ወደ ፍርድ ቤት እንዲቀርብ ለማድረግ አሌለለ አቅሙን ሁሉ የህግ አካላት የፍትህ አካላት ይህንን ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው። የአማራ ክልል ሰላምና ጸጥታ ቢሮ በቅርቡ በሰጠው መግለጫ ከ4500 በላይ ተጠርጣሪዎችን መያዙንና ከዚህ ውስጥ 1780 ያህሉ በመንግስት የጸጥታ መዋቅር ውስጥ ያሉ ናቸው ማለቱ ይታወሳል። አለምነው መኮንን ለዶቼ ቬለ ራዲዮ ባህርዳር። ወይዘሮ መሊሃ ጂሃድ የህብረቱ ዋና ጸሐፊ ኢትዮጵያ ካለችበት ችግር እንድትወጣና ለችግሯ መፍትሄ ለማምጣት ጥምረታቸው ሁሉን አካታች ብሔራዊ ምክክር በአፋጣኝ መደረግ አለበት ብሎ ያምናል ብለዋል። የኢትዮጵያ መንግስትና ህወሓት እንዲሁም ኦነግ ሸኔ የሰላም አማራጭ እንዲከተሉ ጥሪ እናቀርባለን። ጦርነት ለማንም ጠቃሚ ባለመሆኑ ከየትኛውም ወገን የሚነሳ ጦርነት ጉሰማ የምንቃወም መሆኑን እናሳውቃለን። እንዲሁም የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ ላይ የሀገሪቷን ሰላም የሚያደፈርስ መልኩ ጣልቃ ከመግባት እንዲቆጠቡ ጥሪ እናቀርባለን። በማንኛውም ሁኔታ የሚቀሰቀስ የእርስ በርስ ጦርነት በቀጥታም ሆነ በተዘዋዋሪ የሚጎዱ ሴቶች ናቸው። ስለዚህም እንደ አዲስ ያንዣበበው ጦርነት ዳግም እንዳይቀሰቀስ አጥብቀን እንጠይቃለን። ሶስተኛ፣ በቀደመው ጦርነት ከቤት ንብረታቸው ለተፈናቀሉ በከፍተኛ እንግልትና ረሃብ ውስጥ ላሉ ዜጎቻችን ከመንግስት አስቸኳይ ሰብአዊና የህይወት አድን ድጋፍ እንዲደረግላቸው እንጠይቃለን። የተጀመረው የመግባባት ሂደት ተግባራዊ እንዲሆን በሀገር ውስጥና በውጭ የሚኖሩ ባለድርሻ አካላት በአጠቃላይ የድርሻቸውን እንዲወጡ፣ በሴቶች ላይ የሚፈጸም ማንኛውም አይነት ጥቃት እንዲቆምና መንግስት በእህቶቻችን ላይ የሚደርሰውን የሰብአዊ መብት ጥሰት አፋጣኝ ፍትህ እንዲሰጥ እንጠይቃለን ብለዋል። በሀገራችን ያለው የኑሮ ውድነት፣ የዋጋ ግሽበት፣ የትራንስፖርት ችግር እያሻቀበ መምጣትና ይህንም እንዲባባስ በሚያደርጉ ህገወጥ ደላሎች እንዲሁም ኃላፊነት በጎደላቸው ነጋዴዎች ላይ መንግስት ህጋዊ እርምጃ እንዲወስድ ጠይቀዋል። በህግ ማስከበር ሂደት ላይ የሚስተዋሉ ችግሮች አስቸኳይ መፍትሄ መንግስት እንዲሰጥ፣ የእስር ሂደቶች የህግ አግባብ የተከተሉ እንዲሆኑ፣ በህግ ጥላ ስር ያሉ ዜጎች አስቸኳይ ፍትህ እንዲያገኙ፣ የፍርድ ቤት ውሳኔዎች እንዲከበሩና መንግስት የዜጎችን ሰብአዊ መብት እንዲያከብር ጠይቀዋል። በመላው ሀገሪቱ ዜጎች ላይ የሚደረግ ማንኛውም ጥቃት መንግስት በአስቸኳይ እንዲያስቆም እንጠይቃለን ሲሉ የአቋም መግለጫቸውን አቅርበዋል። ከመግለጫው በኋላ ጥምረቱ የፖለቲካ ዓላማው ምንድን ነው ሲል ዲደብሊው ላቀረበላቸው ጥያቄው ወይዘሮ ዘይባ ኢብራሂም የጥምረቱ ስራ አስፈጻሚ ሲመልሱ፣ ይሄ የዚህ ጥምረት ዋና ዓላማው ለራሷ መከራከር የምትችል ብቁ የሆነች በዓለም ደረጃ ታዋቂ ወይም ደግሞ ተጽዕኖ ፈጣሪ የሆነችን ሴት መፍጠር ነው። አመራርነት ድርሻው መውሰድ፣ ዲሲሽን ሜከር መሆን፣ በቃ በዛ ደረጃ ራሷን ብቁ ያደረገች ሴት መፍጠር ነው ዓላማችን። በሰሜኑ ክፍል እያንዣበበ ያለውን
አዲስ የጦርነት ዳመናና በተለያዩ አካባቢዎች በተቀሰቀሱና የተቀሰቀሱ ባሉ ግጭት ሳቢያ ከቤት ንብረታቸው የሚፈናቀሉ ዜጎች በሀገራችን መቆሚያ ያጣው የዋጋ መናር የሀገሪቱ ኢኮኖሚ ቀውስ ላይ ጥምረቱ ተደጋጋሚ ውይይት ማድረጉን ገልጸዋል። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት የሀገራችንን ዘመን ተሻጋሪ ችግሮች አሁናዊ ምክንያቶችን ለመፍታት ሁሉን አካታች ብሔራዊ ምክክር በአፋጣኝ መደረግ አለበት ብሎ ያምናል።